ሰሜን ኮሪያ ለሩሲያ የጦር መሳሪያዎችን የምታቀርብ ከሆነ ከባድ ዋጋ እንደምትከፍል አሜሪካ አስጠንቅቃለች የዋይት አማካሪ ጀክ ሱሊቫን የሩሲያና የሰሜን ኮሪያ የጦር መሳሪያዎች ድርድር በንቃት እየጎለበት መምጣቱ አሳሳቢ ደረጃ ላይ ደርሷል ብለዋል የፒዮንግያንግ የጦር መሳሪያውን እንዲቋረጥም አስጠንቅቀዋል አማካሪው በይፋ እንደተናገሩት ይህ በሰሜን ኮሪያ ላይ መልካም ያልሆነ ሁኔታን እያንጸባረቀ ይገኛል ብለዋል የአሜሪካ ብሔራዊ ደህንነት አማካሪ ጀክ ሱሊቫን በሰሜን ኮሪያ ና በሩሲያ መካከል የጦር መሳሪያዎቹን ሳይኖር እንደማይቀር ተናግረዋል የዋይት ሀውስ ከፍተኛ ባለስልጣን ሰሜን ኮሪያ ለሩሲያ ዩክሬን ጦርነት የጦር መሳሪያዎች የምትሸት ከሆነ ከባድ ዋጋ እንደምትከፍል አስጠንቅቀዋል ሞስኮው የዩክሬን መልሶ ማጥቃት ዘመቻን ማሽመድመድ የምትፈልግ ሲሆን ፒዮንግያንግ ደግሞ የሚሳይል ሙከራዋን ማስፋፋት ትፈልጋለች የሰሜን ኮሪያ መሪ ኪም ጆንግኡን ኡን ወደ ሩሲያ ሊጓዙ እንደሚችሉ እየተነገረ ነው በዚህ ጉዞ ሁለቱ መሪዎች ትብብራቸውን የሚያጠናክሩ ሲሆን ሁለቱ የተገለሉ መሪዎች አሁን የተቀናጁት አሜሪካንን ለመጋፈጥ ነው የአሜሪካ ባለስልጣናት እንደሚሉት ሩሲያ በዩክሬን ጦርነት ክምችቱ የተመናመነባትን የጦር መሳሪያዎች ከሰሜን ኮሪያ በመግዛት ለማሟላት እየጣረች ትገኛለች ሰሜን ኮሪያ በረቀቁት የጦር መሳሪያዎቿ በምትኩ ከሩሲያ የምግብና ኤነርጂ ጭነት እንዲጓጓዝላት ትፈልጋለች ከፑቲን ጋር እንደ ኤሮያን አጣጠር ከጥር 2020 ወዲህ የመጀመሪያው ከውጭ መሪ ጋር የሚደረግ ስብሰባ ይሆናል ኪም ከፑቲን ጋር ለመገናኘት ለምን ፈለጉ የሚል ጥያቄ መኖሩ አይቀርም ሁለቱ መሪዎች የሚገናኙበት ትክክለኛ ምክንያት እስካሁን አልተገለጸም የአሜሪካ ባለስልጣናት ግን የራሳቸውን ግምት አስቀምጠዋል ሰሜን ኮሪያ ለሩሲያ የመድፍ ጥይቶች ሮኬቶችና ሌሎች ትጥቆች እያቀረበች ሲሆን አብዛኞቹ ከሶቪየት ህብረት ዘመን የተቀዱ እንደሆነ የአሜሪካ ባለስልጣናት ይናገራሉ የሩሲያ መከላከያ ሚኒስትር ሰርጌ ሾጉ ባለፈው አምሌ ወደ ፒዮንግያንግ በመጓዝ ኪም ለሩሲያ የጦር መሳሪያዎች እንዲልኩ መጠየቃቸውን የአሜሪካ ባለስልጣናት ተናግረዋል ሩሲያ አስቸኳይ ድጋፍ እንደሚ ያስፈልጋት የመከላከያ ሚኒስትሩ የሰሜን ኮሪያ ጉብኝት በዋቢነት ይጠቅሳል ሩሲያ የጦር መሳሪያዎች ባያስፈልጋት ኖሮ የአንድ ኃይል ሀገር መከላከያ ሚኒስትር ትንሽ ሀገርን ማለትም ሰሜን ኮሪያን እንዴት ሊጎበኙ ይችላሉ ብለው ምዕራባውያን ይጠይቃሉ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ቬዳት ፔታል ሰሜን ኮሪያ ለሩሲያ የጦር መሳሪያዎች ማቅረብ ሞስኮ ወደ ፒዮንግያንግ እንድትዞር አድርጓታል ብለዋል ይህም አሜሪካ በሩሲያ ላይ የጣለቻቸው ማዕቀቦች ብቃት እንዳላቸው ማሳያ እንደሆነ ይናገራሉ ሩሲያ አለማችን የጦር መሳሪያዎችን ስታፈላልግ መቆየታን የጠቀሱት ቬዳት ምክንያቱም ማዕቀባችን ወይንም ኤክስፖርት ቁጥራችን እንዲሁም ተጽዕኖዎች ሩሲያን አላፈናትም ብለዋል አሜሪካ በሩሲያ ላይ የጦር መሳሪያዎች ማቀም መጣሏ ይታወቃል ያሉት ጋዜጠኞች ፒዮንግያንግ ለሞስኮ የጦር መሳሪያዎች ማቅረቧ ዋሽንግተን በሞስኮ ላይ የጦር መሳሪያዎች ማቀም መጣሏ ምን ብለው ጠይቀዋል ቬዳት ዝርዝር ምላሽ የሰጡ ባይሆንም አሜሪካ ከአጋሮቿ ጋር በመተባበር አስፈላጊውን እርምጃዎች ተወስዳለች ብለዋል ባለፈዋ መሐመድ ሰሜን ኮሪያ በህቡ ከባድ መሣሪያዎች የያዙ ተተኳሾች ወደ ሩሲያ በመርከቦች በመጫን አጓጉዛለች በሚል አሜሪካ ክስ አቅርባባቸው ነበር ሞስኮ ፒዮንግያንግ የቀረበባቸውን ክስ ክደዋል የሰሜን ኮሪያው ፕሬዚዳንት ኪም ጆንግን በዚህ ወር ሩሲያን ይጎበኛሉ መባሉ አሜሪካና አጋሮቿን አሳስቧል ኪምና ፑቲን ሰሜን ኮሪያ ለሞስኮ በምትሰጠው የጦር መሳሪያዎች ላይ ይመክራሉም ተብሏል በኢስያ ኢንስቲትዩት የፖሊሲ ጥናት ተመራማሪ ያንግዮኬ ሰሜን ኮሪያ ለሩሲያ የጦር መሳሪያዎች ባትሸ እንኳ እንኳን የኒክሌር ፕሮግራሟን በገንዘብ ልትደግፍ እንደምችል ተናግረዋል ሩሲያ የነዳጅ ዘይትና የምግብ ድጋፍ ብታደርግ የሰሜን ኮሪያ ኢኮኖሚ እንዲያንሰራራ ይሆናል ይህ ደግሞ የሰሜን ኮሪያ የጦር መሳሪያዎች ስርዓት እንዲጠናከር ይሆናል ሰሜን ኮሪያ ተጨማሪ የሀብት ምንጭ ገቢ ማግኘቷ በማዕቀብ ለደቀቀችው ፒዮንግያንግ ከፍተኛ ቅም ይፈጥርላታል የዋይት ውስ አማካሪ ሱልቪያን ሰሜን ኮሪያ ለህዝብ ሲባል ለሩሲያ የጦር መሳሪያዎች ከመስጠት እንድትቆጠብና ዩክሬናውያንን ከመገደል እንዲታደጉ አሳስበዋል ወታደራዊ ተንታኙ ፓቬል የሞስኮና የፒዮንጋያንግ ግንኙነት እያበበ መምጣቱን የተናገሩ ሲሆን ሁለቱ መሪዎች በመደጋገፍ ከአሜሪካ ማዕቀቦች የሚቋቋሙበት ዘዴ የሚተልሙ መሆኑን እየተነገረ ነው